የአዲስ አበባ ከተማ የወጣት አደረጃጀት አመራር ወጣቱን በተለያዩ የልማትና የበጎ ምግባር ስራዎች በማሳተፍ ውጤታማ ተግባራት እንዲያከናውኑ ጥረት እያደረገ ነው። የወጣት አደረጃጀት ተሳትፎ ለሀገር ህልውና በሚል መሪ ቃል በወቅታዊ ጉዳይ ላይ ውይይት ተካሂዷል። በውይይቱም የወጣት አደረጃጀቱ ወጣቱን ንቁ ተሳታፊ በማድረግ ያከናወናቸው ያሉት ስራዎች ሊጠናከሩ ይገባል ተብሏል። የወጣት አደረጃጀት አመራሮችም የሀገር ህልውና ዘመቻው በድል እስኪደመደም ሁለንተናዊ ንቁ ተሳትፏቸውን አጠናክረው እንደሚቀጥሉ ተናግረዋል። የአካባቢያቸውን ጸጥታና ሰላምን በማስጠበቅም ደህንነቷ የተረጋገጠ አዲስ አበባን በዘላቂነት ለማስቀጠል እንደሚሰሩ ማብራርተዋል። ሀገራችንን ለማፈስ የስግብግቡ ጁንታ ምን አይነት እቅድ አቅዶ እየተንቀሳቀሰ እንደሆነ ለዚህ ወጣት ግልጽ ነው ማለት ነው። ስለዚህ ይህንን ስራ ደግሞ በትኩረት ለመስራት ከመቼውም ጊዜ በላይ ይህ ወጣት ተደራጅቶ ተቀናይቶ ከተማችን ውስጥ ያሉ የጁንታ አስተሳሰብን ከስር መሰረቱ ለማጥፋት ትልቅ ስራ እየተሰራ ነው ያለ። ይህንን አጠናክሮ መቀጠል ያስፈልጋል ማለት ነው። የዘር የነበረ ዛሬ ይህ ነገር ቀርቶ አንድነት ተፈጥሮ ኢትዮጵያዊነት እየነገሰ ነው ያለው። ስለዚህ ይህንን የበኩላችንን አድርገን ጥረታችን እንዳይከሽፍ ሁላችንም ከተኛንበት እንቅልፍ ተነስተናል ብለን ዘምተን ጠብቀን ከተማችንን አጽድተን የበኩላችንን ማድረግ አለብን። ጊዜው አሁን ትኩረታችን የመጣብንን ጠላት ላይ ትኩረት ማድረግ ብቻ። ስለዚህ ጁንታው አያሸንፍንም። እኛ እናሸንፋለን። ኢትዮጵያ ታሸንፋለች። የወጣት አደረጃጀቱ ተሳትፎዎችና ያስመዘገባቸው ውጤቶች የሚደነቁ ነው ያሉት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰ በቀጣይም በከፍተኛ ደረጃ ሊሰራ ይገባል ብለዋል። የራሳችሁን አደረጃጀት ማጠናከርና አባላትን ግንዛቤ ፈጥሮ ማንቀሳቀስ ከእናንተ ይጠበቃል። አካባቢን መጠበቅ አሁን በተደራጁት የሰላም ዘብና ተጠባባቂ ኃይል ውስጥ ጉልህ ሚና እንዲኖራችሁ ማድረግ፣ አባሎቻችሁን ተጠናክረው እንዲሰማሩ ማድረግ እና ማጠናከር ይህን አደረጃጀት ከእናንተ ይጠበቃል። የሰራዊቱ አባል ለመሆን ከአባላትም ከራሳችሁም መሳተፍ መግባት ያስፈልገናል። መላው የከተማን ወጣት ማንቀሳቀስ ከእናንተ ይጠበቃል። ይህንን እየሰራን ሀብት ማሰባሰብ ይጠበቃል። የተለያዩ አደረጃጀቶች በሚሊዮን የሚቆጠር የአይነትና የገንዘብ ድጋፍ አድርጋቸዋል። ከተማዋ ከ5.7 ቢሊየን ብር በላይ ስትሰበስብ ሚናችሁ የጎላ ነው። በውይይቱም ከሁሉም ክፍለ ከተሞች የተውጣጡ የወጣት አደረጃጀት አመራሮች ተሳትፈዋል።